ሰላም ጤና ይስጥልኝ የጥር 28 የለት 4 አርትስ ኦንላይን ዜናችን ነው ከዜናዎቹ ጋር ሙሉቀን ክፍሬ ነኝ በቅድሚያ ማርስ ዜና ከሀገሩ ስቱዲዮዎች በርካታ ባላፕቶች በጎርጎራ ፕሮጀክት ለመስራት ፍላጎት ማሳየታቸው እናነሳለን በውጭ ዜናችን ደግሞ የአባቱን ኢሜል ሃክ ያደረገው ታዳጊ ጆ ባይደን በሶሪያ ጦርነት ይቁም ማለታቸውን እንዲሁም የሆሎኮስት መታሰቢያ ቀን የተመለከቱ ወሬዎችን እንዳስሳለን መልካም ቆይታ ቦት ማሳይታቸው ተገለጸ የገበታ ለሀገር ፕሮጀክትን ተከትሎ 120 ባላፕቶች በጎርጎራ ከተማ በተለያየ ልማት ዘርፍ ለመስራት የፕሮጀክት ንድፍ ሐሳብ ማስገባታቸውን የምራብ ደምቢያ ወረዳ አስተዋወቀ የምራብ ደምቢያ ወረዳ አስተዳዳሪ አቶ ይርጋዊቸው ለአዲስ ዘመን ጋዜጣ እንደገለጹት በጎርጎራ የገበታ ለሀገር ፕሮጀክት መጀመሩን ተከትሎ ከፍተኛ ቁጥር ያለው ባላሀብት በአካባቢው የልማት ቦታ እየጠየቀ ነው ወረዳውም ለዚህ የሚሆን ስራ እየሰራ ነው ብሏል ባላፕቶቹ በሎጅ ቦቴልና ሪዞርት ልማት ላይ ለመሳተፍ ጥያቄ ማቅረባቸውን የጠቆሙት አስተዳዳሪ የተቀሩት ደግሞ ባትክልትና ፍራፍሬ ልማትና ማቀናበሪያ ባሳ አርባታ በእንሳት በተለይ በዶሮ እርባታ ባኩሪያተር ልማት ከሰል ድንጋይ ልማት ለመስራት ፍላጎት ማሳይታቸውን አስተውቋል በእንሳት መኖ ማልማትና ማቀናበር እንዲሁም በነማነብ ለመሳተፍ ፍላጎቶች ከባላፕቶች በኩል መምጣቱን ተናግሯል እንደወደው አስተዳደር ይገለጻ አካባቢው ለኢንቨስትመንት ምቹ በመሆኑ ከ1994 ዓመተ ምህረት ጀምሮ እስከ 2010 ዓመተ ምህረት ድረስ በልማት ለመስራት ፍላጎት ላሳዩ ባላፕቶች ቦታ የተሰጣ ቢሆንም በጊዜው የነበረው ክትትል ደካማ በመሆኑ ባላፕቶቹ በቀረጧቸው ፕሮጀክት መሰረት ማልማት ባለመቻላቸው መሬታቸው ተነጥቆ ወደ መሬት ባንክ እንዲገባ መደረጉን አስታውቋል። ጎርጎራ ለልማት ምቹ የሆነች ቦታ ብትሆንም ከዚህ በፊት ከልማት የተገለለች ከተማ ናት። በዚህ መሰረት የአካባቢው ህብረተሰብ የመልማት ጥያቄ ሲያነሳ ነበር ያሉት አስተዳዳሪው ይህን አጋጣሚ ሲመጣ ህዝቡ ከምንም በላይ ከፍተኛ ደስታ ተሰምቶታል። የጎርጎራ ማደግ ለአካባቢውና ለጎንደር ከተማ ከፍተኛ ኢኮኖሚ መነቃቃት የሚፈጥር በመሆኑ ህዝቡ በጉጉት እየተጠባበቀ ነው ብለዋል። የወላጅ አባቱን ኢሜል በመጥለፍ 1 ሚሊዮን ሩፒ እንዲከፈለው ያስገደደው የ11 ዓመት ታዳጊ ተያዘ። በህንድ ጋዚአባድ ነዋሪ የሆኑት አባት ራጂቭ ኩማር ባለፈው አንድ ወር የኢሜል አካውንታቸው ተጠልፎ በበይነመረብ ዘራፊዎች የማስፈራሪያ ዛቻና የገንዘብ ስጡን ጥያቄ ሲቀርብባቸው ቆይቷል። 1 ሚሊዮን ሩፒ ኩማር እንዲሰጡ ዘራፊዎች ጠይቁ ሲሆን ይህ ለማድረግ ፈቃደኛ ካልሆኑ 1 ሚሊዮን የኩማርን የሚስጥር ፎቶዎች አደባባይ እንደሚያሰጡም ዝተዋል። ከዚህም በተጨማሪ የግድያ ማስፈራሪያ በኩማርና ቤተሰቡ ላይ ሲያደርሱ ቆይቷል። ነገሩን አጠናክረው መቀጠል በኩማር የእጅ ስልክ ላይ ዛቻቸው ሲላክ ሲቀጥል ለፖሊስ ሪፖርት ያደረጉት ኩማር የህንድ ፖሊስ ከሳይበር ደህንነት ባለሙያዎች ጋር መሆን ባደረገው ክትትል እንዳረጋገጠው ከሆነ ኩማር የሚላክለት የማስፈራሪያ መልእክት የኢሜል መገኛ ሲፈለግ በራሱ በኩማር ቤት አድራሻ ይሆናል። በዚህ ጊዜ ይህን ማን ሊያደርግ ይችላል በሚል ተደረገው አሰሳ የራሱ የኩማር 11 ዓመት ልጅ አምስተኛ ክፍል ተማሪ ሆኖ ተገኝቷል። ፖሊስ ለታዳጊው ባቀረበው ጥያቄ መሰረት የሳይበር ምዝበራ ከዩቲዩብ ላይ በሚገኙ ስልጠናዎች በቂ ዕውቀት ማግኘቱን ያረጋገጠ ሲሆን የ11 ዓመት ታዳጊ ከዚህ የበለጠ ጥፋት በባንኮች ሊያደርስ እንደሚችል በመገመት በቁጥጥር ስር እንዲውል ተደርጓል። በአለም ዙሪያ በየ39 ሰከንድ ልዩነት አንድ የሳይበር ጥቃት የሚፈጸም ሲሆን በ2021 ዓመት ብቻ 6 ትሪሊየን የአሜሪካ ዶላር ኪሳራ አለም እንደምታስተናግድ ተገምቷል። ፕሬዝዳንት ጆ ባይደን የየመን ጦርነት አሁን ማብቃት አለበት አሉ። አዲሱ ፕሬዝዳንት ጆ ባይደን ለመጀመሪያ ጊዜ በውጭ ፖሊሲ ጉዳዮች ላይ ባደረጉት ንግግር የየመን ጦርነት አሁን ማብቃት አለበትም ብሏል ሲል ቢቢሲ ዘግቧል። ከ110,000 ህዝብ በላይ ህይወቱን አጥቶበታል ለሚባለውና ለ6 ዓመታት ለዘለቀው የየመን ጦርነት አሜሪካ ከዚህ በኋላ ድጋፍ እንደማትሰጥም ይፋ አድርጋለች። አሜሪካ በዚህ የሳውዲ መራሽ የየመን ጦርነት ለሳውዲ አረቢያና ለተባበሩት አረብ ኤሚሬትስ የመሳሪያ ሽያጭና ሌሎችን ድጋፍ ታደርግ ነበር። ከባይደን በፊት የነበሩት ሁለቱ የአሜሪካ አስተዳደሮች ለየመን ጦርነት ተዋጊዎች መልከ ብዙ ድጋፍ ሲያደርጉም ነበር። ሳውዲ መራሹ ኃይል በየመን የሁቲ አማጺዎችን ለማንበርከክ ዘመናዊ መሳሪያዎች ሲጠቀም ቢቆይም አልተሳካለትም። ይልቅንም ጦርነት በሚሊዮን የሚቆጠር የመናውያን ለረሃብና ለእርዳታ ያጋለጠ ሆኗል። ይህ ጦርነት የተከሰቀሰው እንደ አውሮፓውያን አቆጣጠር በ2014 የነበረ ሲሆን ያን ጊዜ ተዳክሞ የነበረው ማዕከላዊ መንግስት በሁቲ ሚሊሻዎች ላይ ጥቃት ተፈጽሞበት ነበር። ከአንድ አመት በኋላ በርካታ የውጭ ኃይሎች ጃቸው ማስገባታቸውን ተከትሎ የየውስጥ ችግር ወደ ለየለት ስብስብ ጦርነት አድጓል። በዚህ ጦርነት ሳውዲ ከሌሎች 8 የአረብ ሀገራት ጋር በመተጋገዝ እንዲሁም ከብሪታንያ ከአሜሪካና ከፈረንሳይ ልዩ ድጋፍ በማግኘት በየመን ሁቲዎች ላይ ጥቃት ስትፈጽም ኖራለች። አሜሪካ በተለይ በትራምፕ አስተዳደር ከባባድ የጦር መሳሪያዎችን ለሳውዲ መንግስት ታቀርብ ነበር። አሁን ባይደን በዚህ ጦርነት አሜሪካ የተለየ ፖሊሲ እንደምትከተል ይፋ ያደረጉ ሲሆን ለሳውዲ መራሹ ሰራዊት ድጋፍ እንደማትሰጥ ይፋ አድርጋለች።
ባለም አቀፍ ደረጃ የሆሎኮስት ቀን ታስቦ ውሏል። አይሁዳውያን ማሰቃያ ጣቢያ ከናዚ ቁጥጥር ስር ነጻ የሆነበት 76ኛ ዓመት ባለፈው ሳምንት ባለም አቀፍ ደረጃ ታስቧል። ይህ ቀን በሕግ ጸድቆ ጀርመኑ ሲታሰብ ይህ 25ኛ ዓመቱን ይዟል። አይሁዳውያን በናዚ በግፍ የተጨፈጨፉበት ግዙፍ የሚባለው የናዚና ግብረ አበሮቹ የሰዎች ማሰቃያ ጣቢያ ከናዚ ቁጥጥር ነጻ የሆነበት 76ኛ ዓመት ቀን ነው። ከጎርጎራውያኑ 1933 እስከ 1945 ድረስ በናዚ ጀርመን 6 ሚሊዮን የሚሆኑ የአውሮፓ ይሁዲዎች ተጨፍጭፏል። አውሮፓውያኑ በአውቶቪትስ በትሬብሊንካና በሌሎች ማጎሪያ ጣቢያዎች ተገደሉ ሲሆን አብዛኛው የተገደሉት በጋዝ ነው። ጀርመን ይህ ግፍ ሁለተኛ እንዳይደገም ስትል ወጣቱ ትውልድ ከዚህ ጥቁር የሰው ልጅ ታሪክ እንዲማር በየአመቱ የሆሎኮስት መታሰቢያ ቀን ስትል በህግ ደንጋ ማሰብ ከጀመረች ይህ ዘንድሮ 25ኛ ዓመት ተቆጥሯል። በጀርመን ሀገር ለመታሰቢያ እንዲሆን በህግ እንዲወጣ ያደረገው በዚያን ጊዜ ጀርመኑ ፕሬዚዳንት ሮማን ሄርዞግ የነበሩ ሲሆን ከዚያን ጊዜ ጀምሮ አዶልፍ ሂትለር ጁንታ መንግስትና የናሽናል ሶሻሊዝም አጸያፊ ተግባር የቆመበት የመጨረሻው ቀን ነው። ዘንድሮ በጀርመን ፓርላማ በቡንድስታግ በተካሄደው ስነ ስርዓትም በናዚ ጀርመን የተጨፈጨፉ 6 ሚሊዮን ይሁዲዎች ብቻ ሳይሆን የታሰቡት በጀርመን ይሁዲዎች መኖር የጀመሩበት 1700ኛ ዓመትም በደማቅ ተከብሯል። በቡንድስታግ ወይም በጀርመን ፓርላማ በነበረው ስነ ስርዓት ላይ ተጋብዘው ንግግር ያደረጉት በጀርመን የይሁዲዎች ተጠሪ ቻርሎተ ናቸው። በሶስት ዓመታቸው ቤተሰቦቻቸውን በናዚ ወታደሮች ተገደሉባቸው ቻርሎተ እንዴት ሰው ደብቋቸው እንዳመለጡ፣ እንዴት ተሰደው እንደሄዱ፣ ከዚያም ወደ ጀርመን ተመልሰው መምጣታቸውና ለጀርመን ያላቸው ፍቅር ከፍተኛ መሆኑን ገልጸዋል። እዚሁ ከፊታችሁ ስቆም እንደ አንድ ኩሩ ጀርመናዊ ነው። አብዛኞቹ አይሁዳውያን ለጀርመን ከፍተኛ ፍቅር አላቸው። እዚህ የሚኖሩት አብዛኞቹ አይሁድ ጀርመናውያን ተመሳስለው እንደ ራሳቸው ሀገር ሆኖ መኖር ይፈልጋሉ። ክብራና ክብራት ጀርመናዊነታችን መኩራት ይገባናል በማለትም ለጀርመን ያላቸውን አቋምና ፍቅር ገልጸዋል። ሆሎኮስት በሰው ልጅ ታስቦ ተወጥኖ ሰውን በግፍ ለመጨረስ የተካሄደ አሳዛኝ የሰው ልጅ ምዕራፍ ነውም ተብሏል። ዜናችን ይህን ይመስል ነበር። ሰላም።